በቅርብም ሆነ በሩቅ የምትገኙ ቅዱሳን ምእመናን ወገኖቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በእያላችሁበትም ልባችሁ በእግዚአብሔር ጸጋ ተጠብቆ እንደምትገኙ ተስፋ አደርጋለሁ። በዛሬቱ ዕለት አራት በጣም አስፈላጊ እና ዋና ናቸው ብዬ የማስባቸውን ሐሳቦች ላካፍላችሁ በፊታችሁ ቀርቤያለሁ። የመጀመሪያው ላስታውሳችሁ የምወደው ነገር ምንድነው? እምነት ይሆናል። እኛ የእምነት ሰዎች እንደመሆናችን መጠን ከዚሁ ከእምነት ጉዳይ መጀመራችን በጣም ተገቢ ይሆናል ብዬ አምናለሁ። በመጀመሪያ ግን እምነት ስንል ማመን ስንል ማመን ምንድን ነው? ማመን ማለት መደገፍ ወይም መመካት ማለት ነው። ታዲያ እኛ የምንደገፈው በማ ላይ ነው ብለን እንጠይቃለን። እኛ የምንደገፈው ሁሉን በሚችል በክርስቶስ ኢየሱስ በኩል የሕይወትን ተስፋ በሰጠን በሕያው እግዚአብሔር ላይ ነው። መታመኛችንም እርሱ ነው። መቼም ጥርጣሬ፣ ፍርሃት እና ከባድ ጭንቀት በነገሰበት በዚህ ጊዜ ስለ እምነት ማሰብም ሆነ ስለ እምነት ማውራት ቀላል ላይሆን እንደሚችል እናስባለን። ቀላል አይደለም። ቀላል ባይሆንም እምነታችን ለዚህኛውም ሆነ ለሚመጣው ዓለም የሚጠቅመን መተኪያ የማይገኝለት ቁልፍ ነገር ነው። መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይለናል። በእምነት ከባድ የሆነ ፈተናቸውን አልፈው ለድል ስለበቁ በርካታ ሰዎች በዝርዝር ይነግረናል ይሄ ምዕራፍ። ዛሬ ደግሞ ተራው የኛ ሆኗል። እኛ ዛሬ በእምነት ፍርሃትንና ጭንቀትን እናሸንፋለን። እምነት ሲኖረን ፈተናችንን በጽናት ተቋቁመን እናልፈዋለን። ባመንበት አምላክም ለነገው ኑሯችን ተስፋ እናደርጋለን። ተስፋ ስንል ምንድን ነው? የእኛ ተስፋ ምንድን ነው? የእኛ ተስፋ የዘላለም ሕይወት ተስፋ ይባላል። ይህ ተስፋ ወቅታዊ ፍላጎቶቻችንንም ይጨምራል። የምናመልከው አምላክ እግዚአብሔር የተስፋ አምላክ ነው። ተስፋ የሚያስቆርጥ አምላክ ሳይሆን ተስፋ የሚሰጥ አምላክ እንደሆነ የእግዚአብሔር ቃል ይነግረናል። እኛም እናውቃለን። እኛም የተስፋ ሕዝብ ነን። ሐዋርያው ጳውሎስ በሁለተኛ የቆሮንቶስ መልእክቱ ተስፋ ስለ መቁረጥም ተስፋ ስለ ማድረግም የጻፈው ነገር አለ። ይህንን በተመለከተ ከእግዚአብሔር ቃል ከዚያው ከቆሮንቶስ መልእክት ውስጥ ጥቂት ቁጥሮችን አነብላችኋለሁ። እንደዚህ ይላል፣ በኤስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያክል ሞት አዳነን ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለ ተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይልና በምዕራፍ 1
ከቁጥር 8 እስከ 11 ይሄንን ናገርና በመራፍ 4 ላይ ደግሞ እንደዚህ ይላል፣ በሁሉ እንገፋለን እንጂ አንጨነቅም፣ እና ምንታለን እንጂ ተስፋ አንቆርጥም። ዛሬ ዓለማችንን አማኞችንም ጨምሮ ተስፋ ለማስቆረጥ የሚታገል የኮሮና ቫይረስ ወረርሽኝ የተባለ የጋራ ፈተና እየታገላት እንደሚገኝ ይታወቃል። ታዲያ በጭንቀት በመዋጥ ተስፋ መቁረጥንም በዚያው ልክ መከላከል ይኖርብናል። በጭንቀት ልንዋጥ አይገባም። የአማኝ ኑሮው በዚች አጭር ህይወትና በስጋዊው ሞት የሚገደብ አይደለም። ከሞት ወዲያስ ህይወታችን ለዘላለም እንደሚቀጥል በቅዱስ ቃሉ ተነግሮን የለም ወይ? በክርስቶስስ የትንሣኤ ተስፋ የተሰጠን አይደለንም ወይ? ጌታችን ኢየሱስ ክርስቶስ የሚያምንብኝም ቢሞት እንኳ ሕያው ይሆናል በማለት በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ተናግሯል። ታዲያ ተስፋ እንደሌላቸው ለምን እናዝናለን? እንግዲያው በእምነታችን መጽናት ተስፋችንንም ማሰብ እንጂ መፍራት እና መጨነቅ አይገባንም። መፍራት አይኖርም አላልኩም፣ መጨነቅ የለም አላልኩም። ግን በእምነት ልንቋቋመው ያስፈልጋል። በእምነት መቋቋም ይቻላል ነው እያልኩ ያለሁት። መጨነቅ ዛሬ የሚፈልገውን ለውጥ ከማምጣት ይልቅ የሚጠቅመንን ነገር እንኳን ሊያሳጣን ይችላል። የሚያዋጣን ግን በጌታችን በአምላካችን ላይ መታመን እና በተስፋ ቃሉ መጽናት ነው። ስለዚህ እምነታችንና ተስፋችንን አጥብቀን እንያዝ እንጂ አንጣል። ኃያላንና ጠቢባን የተቸገሩበትንና በሚሊዮኖች ላይ የተደቀነውን ይህንን የሞት አደጋ እግዚአብሔር አምላክ ተቆጣጥሮ ሊገድበው ዛሬም ይችላል። እኛም አስፈላጊውን ጥንቃቄ እያደረግን በእምነታችንም ጸንተን በመቆም አጥብቀን ልንጸልይ ያስፈልጋል። ታዲያ የሚጸልዩ እነማን ናቸው ብለን ብንጠይቅ መልሱ የሚያምኑ እና ተስፋ ያላቸው ናቸው፣ ተስፋ የሚያደርጉ ናቸው የሚል ይሆናል። አሁን አማኞች ሁሉ ወደ ጸሎት እንድንገባ በአገር ደረጃ ጥሪ ተላልፎልናል። የምናደርገውን ጥንቃቄ ሁሉ ሳናጓድል ሁሉን ቻይ ወደ ሆነው ፈጣሪያችን እና ታዳጊያችን በእምነት አሁን መቅረብና መማጠን የግድ ነው። እንደ መጽሐፍ ቅዱሱ አብርሃምም ተስፋ ባልሆነ ጊዜ ተስፋ ይዘን ልናምን እና ወደ አምላካችን ልንቀርብ ያስፈልገናል። ሶስተኛ ማነሳው ሐሳብ ንስሐ ስለ መግባት ይሆናል። ጸሎታችን በእምነት እንደሚቀርብ ሁሉ በንስሐም መታጀብ ይኖርበታል። ንስሐ መግባት ግን ምን ማለት ነው? ንስሐ ማለት መመለስ ማለት ነው። ይህ ንስሐ ከልባዊ ጸሎት ይጀምራል፣ ከህሊና ወቀሳ ኑዛዜንም ይጨምራል። ማለትም የበደልን መኖር አምኖ እና ተቀብሎ በአፍ መግለጽን ያስከትላል። ታዲያ ከአዳም ጀምሮ የብዙዎቻችን ችግር ምንድን ነው ያልን እንደሆነ ጥፋታችንን ሽምጥጥ አድርጎ መካድ አሊያም በማስተባበል ለመሸፈን መሞከር አሊያም በሌላ ነገር ላይ በሌላ ሰው ላይ በማላከክ ሰበብ አቅርቦ ለማምለጥ መሞከር ነው። ነገር ግን ሰበብ አስቀምጦ ከተጠያቂነት ለመሸሽ መሞከር ለአዳምም አላዋጣው፣ መከራና ሞትን
አላስቀረለትም። ኦሪት ዘፍጥረት ምዕራፍ 3 ማንበብ ይቻላል። የእግዚአብሔር ቃል በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢያቱን የሚሰውር አይለማም የሚናዘዝባት እና የሚተዋት ግን ምህረትን ያገኛል ይለናል። ንስሐ መግባት የአደባባይ ስርዓት ብቻ የሚመስላቸው ብዙዎች አሉ። ነገሩ ከዚያም ያልፋል። ንስሐ መመለስ ከሆነ መመለሱ በተግባር ጭምር ሊረጋገጥ ይገባል። በተግባራዊ ኑሮ መገለጥ ይኖርበታል። ስናደርገው የኖርነው የማይገባ ክፉ ነገር፣ እግዚአብሔር አምላክ የተጸየፈው ነገር ለማቆም እና ማድረግ ሲገባን ሳናደርገው የኖርነው መልካም ነገር ወደ ማድረግ መመለስ ይኖርብናል። ይሄንን ካላደረግን ንስሐችንን ከጸጸትም ባለፈ በውሳኔና በተግባር ካላረጋገጥ ነው ንስሐችን ፋይዳ የሌለው ይሆንብናልና ስለ ተግባራዊነት አጥብቀን ልናስብ ያስፈልጋል። ስለ ንስሐ ፍሬ አጥብቀን ልናስብበት ይገባል። ባንዘናጋ መልካም ይሆናል። በተሰጠን በቀረልን የንስሐ እድል ነገ ሳይሆን ዛሬ ልንጠቀምበት ያስፈልጋል። 100 ዓመትም ቢሆን 100 ዓመትም ቢሆን ኖረን መሞታችን የማይቀር ነው። ከመቶ በላይም ይሁን ከመቶ በታችም ይሁን ኖሮ መሞት የማይቀር ነው። በመታመምም ይሁን በአደጋም ይሁን በጥቂትም ይሁን በብዙም ይሁን መሞት በአንድ በኩል እንግዳ ነገር አይደለም። ትልቁ ነገር ስንሞት ንስሐ ገብተን እንሞታለን ወይ ነው። ወደ ቀጣዩ የህይወት ምዕራፍ ስንሻገር ቅዱስ ከሆነው አምላካችን ጋራ ያለ እፍረት ለመገናኘት ዝግጅት እናደርጋለን ወይ ነው ዋናው ነገር። ይህንን ልንገነዘብ በእውነት ያስፈልጋል። በንስሐ በየለቱ ህይወታችንን እንድናዘጋጅ በቤቱ ውስጥ የምንገኘውን ምእመናንንም እንደዚሁም ከቤቱ ውጪ ባለማወቅ በዚህች ዓለም በመታለል በኃጢአት በመታለል በውጭ የኖሩትንም ጭምር ማስገንዘብ ያስፈልገናል። የንስሐን አስፈላጊነት አውቀው ፈጥነው ንስሐ እንዲገቡ፣ ፈጥነው ከክርስቶስ ኢየሱስ ጋር በእምነት እንዲገናኙ፣ ፈጥነው ከአምላካቸው ጋር እንዲታረቁ ያስፈልጋል። ህይወት ይቀጥላል። ቀጣይ ምዕራፍ አለው። በቀጣዩ ምዕራፍ የማናፍር እንድንሆን ከተፈለገ ልናስብበት ያስፈልጋል። አስበን ንስሐ እንግባ፣ በእድላችን እንጠቀም። በዚህ ከባድ ጊዜ ውስጥ ስለ እምነት ስናስብ፣ ስለ ተስፋም ስናስብ፣ ስለ ንስሐ ማሰብንም ልንዘነጋ አይገባም ለማለት ነው። አራተኛውን ማሳስባችሁ ነገር ምንድን ነው? ፍቅር ነው። ስለ ፍቅር ይሆናል። ምን አይነት ፍቅር ሊኖረን ይገባል? የተሰጠን ምን አይነት ፍቅር ነው? ልዩ ልዩ አይነት ፍቅር አለ። እኛ የተሰጠን ፍቅር ለሌላው በመስዋዕትነት የምንገልጠው ፍቅር ነው። ጌታ ኢየሱስ ክርስቶስ ፍቅሩን የገለጠልን ተሰውቶ ነው። በእውነት እንደዚህ አይነት ፍቅር፣ የመስዋዕትነት ፍቅር ለሁላችንም ያስፈልገናል። በዚህ አስቸጋሪ ጊዜ ላይ ለምንገኝ ለሁላችን በፍቅር መተሳሰባችንና መደጋገፋችን አሁን ልናይ እንደጀመርነው እየጨመረ ሊሄድ የሚገባ ነው ብዬ አስባለሁ። ለታመሙት፣ ለአስታማሚዎቻቸው፣ ለሕክምና ባለሙያዎች ስለ እነርሱ እግዚአብሔር አምላክን እያመሰገንን
ለነርሱም መጸለይ ያስፈልገናል። በልቅሶና በሐዘን ላይ ለሚገኙ በየደረጃው ደግሞ ሁላችንን ያለማሰለስ ያለመታከት እየመከሩን እየረዱን ለሚገኙት ሁሉ ልንጸልይላቸው ይገባል። እግዚአብሔርን ከማመስገን ጋር ከዚህ ወረርሽኝ ጋር በተያያዘ በድንገት ያለምንም ስራና ደሞዝ እየቀሩ በየቤታቸው የሚራቡ ግለሰቦችና ቤተሰቦችም ጥቂት ስለማይሆኑ እንደያቅማችን ልናስብላቸው ይገባል። ይህ ጊዜ የመተዛዘን የመተሳሰብ ስልክ ደውሎ የመጠያየቅ እና እንዳቅማችን ደግሞ የምንተጋገዝበት ጊዜ ሊሆንልን ያስፈልጋል። በዚህ ጊዜ ውስጥ በእምነትና በተስፋ የጸናን እንሁን። ልባዊና ተግባራዊ ንሳን እንለማመድ። የፍቅር ልብ ይዘን እንኑር። እነኚህ ሁሉ ጊዜ አጥብቀን የምንከተላቸውና የምንጠብቃቸው መርሆቻችን ይሁኑልን። ጌታ እግዚአብሔር ለሕዝባችን ምሕረቱን ይስጥልን። ሁላችንንም በርህራዩ ይታደገን በመንፈሱም ያጠንክረን። እግዚአብሔር አምላክ ይባርካችሁ።